ሰላም ተመልካቾቼ እንኳን ወደ earn money ኢትዮጵያ በሰላም መጣችሁ ኮምፒውተር ላይ በስራ ላይ ባለን ጊዜ ሰዓት ለመቆጠብ ከማውዝ ይልቅ ኪቦርድ ስንጠቀም የጀመርነው ስራ ከአንድ በላይ ብዙ ነገርን ቶሎ ለማቀላጠፍና የፈጠራ አቅማችንን ለማጎልበት ይረዳናል በየጊዜውም ከማውዝ ወደ ኪቦርድ እጃችንን ከማመላለስ እንቆጠባለን በትንሽ አቅም ወይም effort ብዙ ነገር እንሰራለን ወይም productive እንሆናለን የኪቦርድ ኮምቢኔሽን ወይም ኪቦርድ ኪዝ የምንላቸውን በአንድ ጊዜ ሁለት ኪ በመንካት ቴክኒካዊ ወይም በአጭር የምንፈልገውን ነገር መጠቀም ያስችለናል ስለዚህ ሙሉን ቪዲዮ በመከታተል አምስት ሾርት ካት ኪዎችን አብረን እንይ እሺ ተመልካቾቼ ተመልሰናል በመጀመሪያም አልት ፕላስ ታብን እንይ ስለዚህ አልት ፕላስ ታብ ለምንድን ነው የምንጠቀመው አልት ፕላስ ታብን የምንጠቀመው በማይክሮሶፍት ዊንዶስ እና በሌሎች ኦፕሬቲንግ ሲስተሞች መካከል ባሉ ክፍት ፕሮግራም መካከል ለመቀየር ብዙ ጊዜ ጥቅም ላይ የሚውል የቁልፍ አቋራጭ ነው ማለትም ከአንድ ዊንዶ ወደ ሌላ ዊንዶ ያለ ማውዝ በቀላሉ እንድንሸጋገር ይረዳናል ምሳሌ አንድ እሺ ተመልካቾቼ መጀመሪያ በማውስ እንጠቀም ታች ወርደን ይሄን ክሊክ አርገን ነበር አልት ታብን በማውስ መጠቀም እንችለው ማለት ነው ግን የሁሉ ከማረክ በቀላሉ ደግሞ ሁለት ኪዎችን በመንካት በኪቦርድ ማለትም አልት እና ታብን በመንካት እንደዚህ ወደ ጎን ያርገን እንፈልገውን ፕሮግራሞች ዊንዶውስ ውስጥ ሆነን መቀየር እንችላለን ማለት ነው እና ይሄ አቋራጭ ነው እሺ ሁለተኛ ደግሞ ኮንትሮል ፕላስ ኤ ነው የምናየው በመቀጠልም ለምንድን ነው ኮንትሮል ፕላስ ኤ የምንጠቀመው ኮንትሮል ፕላስ ኤ የምንጠቀምበት ዋንኛው ምክንያት እነዚህ ሁለት ቁልፎች ሁሉንም ጽሑፍም ወይም ሌላ ነገሮችን በአንድ ጊዜ የመምረጥ እድል ይሰጠናል ማለት ነው ስለዚህ ምሳሌውን ላሳያችሁ እሺ ያው ኪቦርድ መቅረስ ስላልቻልኩ በኦንስክሪን ኪቦርድ ላሳያችሁ እና ሌላ ጊዜ በማውዝ እንዲ ነው ሰሌክት ምናደርግ ሁሉንም ነገር ስንፈልግ ማለት ነው ግን ነገር ግን በኪቦርዳችን በመጠቀም ኮንትሮል እና ኤን ስንነካ ሙሉን ማድረግ እንችላለን ልክ እንደዚህ ማለት ነው ኮንትሮል ፕላስ ኤ ስንነካ ሁሉንም ሰሌክት ያደርግልናል ማለት ነው ሶስተኛ ኮንትሮል ፕላስ ሲ ኮንትሮል ፕላስ ኤ ሰሌክት ካረገን በኋላ ለምን ይጠቅማል የሚለውን እናያለን ስለዚህ ኮንትሮል ፕላስ ሲ ብዙ ጊዜ የደመቀ ጽሑፎችን ወይ ሰሌክት ያደረግናቸውን ኮፒ ለማድረግ ወይም ለመቅዳት ይጠቅመናል በኮንትሮል ፕላስ ሲ ሾርት ካት ኪ አማካኝነት ለመቅዳት ይጠቅመናል ማለት ነው ስለዚህ ምሳሌውን አብረን እንከታተል ያው እንግዲህ እንደምታዩት በማውስ ሲሆን በየና በኪቦርድ ያሳያችሁ ነው በማውስ ሲሆን ራይት ክሊክ አድርገን ነበር ኮፒ የምንለው አሁን ግን ከተሳ ኪቦርዳችን ላይ ኮንትሮል እና ሲ በመንካት ኮፒ ማድረግ እንችላለን ማለት ነው አራተኛ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ኮፒ ካረገን በኋላ በኮንትሮል ፕላስ ሲ ለምን ይጠቅመናል ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ እንግዲህ የሚጠቅመን በዊንዶውስ ፒሲ ውስጥ ኮንትሮል ቁልፍን ተጭነው የቪን ቁልፍን በመጫን ፔስት ማድረግ ይችላል ወይ ይዘቱን መለጠፍ ይችላል ማለት ነው ለምሳሌ አብረን እንከታተል ያው በማውስ ሲሆን ራይት ክሊክ አድርገን እንደለመድነው እንሄድና ኮፒ ነው የምንለው ከዛ በምንፈልገው ፎልደር እንሄድና ማስተላለፍ የምንፈልገው ራይት ክሊክ አድርገን ነው ፔስት የምንለው ማለት ነው ስለዚህ ያቺ ፔስቷም ሾርት ካት ኪ አላት እንዴት ነው እሷንም እናረገው ወደ ኮፒ ማረግ የፈለግነው ፎልደር እንሄድና ከዛ በኋላ ማረግ የምንፈልገውን ፋይል ኮፒ ካለም በኋላ ቀጥታ ሄደን እንፈልገው ፎልደር ላይ
ሄደን በኮንትሮል ፕላስ ቪ ፔስት ማድረግ እንችላለን ማለት ነው። ቀድም ፔስት ስላልኩት ነው ሪፕሌስ እያለኝ ነው። ያው ነው ሪፕሌስ አድርገዋለሁ ማለት ነው። እሺ አምስተኛ ደግሞ አልት ኤፍ 4 ነው። አልት ኤፍ 4 ለምንድን ነው የምንጠቀመው ወይ ለምን ያገለግለናል? በኪቦርድ ሾርትካት አጠቃቀም የምንጠቀመውን አፕሊኬሽን ሙሉ በሙሉ የሚዘጋ የዊንዶውስ ኪቦርድ አቋራጭ ሲሆን እየተጠቀምነውን ያለውን ዊንዶ ኤክስ በማድረግ በሾርትካት ኪዎች እንዴት አድርገን እንደምንዘጋው ምሳሌ አብረን እንይ። ኦኬ እሺ ከላይ እንደምታዩት ኤክስ አለች አይደል? በማውስ ሌላ ጊዜ በማውስ እንዘጋ ዝም ብለን ኤክስ ነበር የምናነቃት። አሁን ግን በኪቦርድ ስናረገው አልት እንይዝና ከዛ በኋላ ከላይ ኤፍ 4 ምትላለሽ በግራ በኩል ወደ ላይ እዚህ ላይ ስለማይሳይ ነው አልት ኤፍ 4 ስንነካ ዊንዶውስን እንደዚህ ዘጋልናል ማለት ነው።